ስሜ አየኑ አለሙ ይባላል። የሰራሁት ስራ ባህላዊ ማረሻ ላይ ተካይ የሚችል በተሻለ ፐርፎርማንስ ላይ ተካይ የሚችል መሳሪያ ሰርቼ ነው። እዚኛው ጋር የሰውየው ሃንድ ቢኖርል ወይም በእጁ የሚይዘው ፓርት ይኖርል ማለት ነው። እዚኛው ጋር ወደ በሪዎቹ የሚሄደው ፓርት ይጨመርበታል ማለት ነው። ከ10 ሚሊዮን በላይ የሚሆኑ የገጠር አርሶአደሮችን ውጤታማነት አንድ ርምጃ ከፍ ያደርጋል ብለን ያሰብነው ዘመናዊ ማረሻ ሰርተን የመጣ ነው። አሁን ያለውበት ደረጃ ዲዛይን ሪሼ ፕሮቶታይፕ አልቆ ብዙ ለማምረት በሚያስችል ቁመና ላይ ነው ያለው። የሚጎልን የገንዘብ እገዛ ብቻ ነው። ጥቁሙ ጎልቶ የሚታየው የገጠር አካባቢ ነው። ስሙ እነዚህ የገጠር ገበሬዎች ባሉበት ሲያርሱ ብዙ ጊዜ ወጣ ገባ መሬት ሲሆን ያኛው የባህላዊ መሳሪያ ፍሌክሲብል አይደለም። አንድ ጊዜ ያስሩታል ወይም ይረግጡታል። የተለያየ ወጣ ገባ የበዛባቸው መሬቶች ላይ ሲሆን በጣም ነው የሚያስቸግረው ለማረስ። ወይ እንደገና መርገጫውን ፈተው እንደገና አስረው ነው ማረስ የሚችሉ። ያ ደግሞ በጣም ሰዓት ይፈጃል፣ ሰዓት ይወስዳል። እኔ ሰራሁት ዘመናዊ ማረሻ ግን ማሰር መፍታት ምናምን ሳይጠበቅባቸው ልክ ላዩ ላይ በተገጠመው የመቆጣጠሪያ አጀስት ማድረጊያ ሜካኒዝሙን ወደ ግራና ወደ ቀኝ በማዞር ብቻ የማረሻውን ጥልቀት ማጥለቅና ማዳህ ይችላሉ፣ ወይም ማስፋትና ማጥበብ ይችላሉ። አዘጋጆች፣ ውድ ዳኞችና ፍሬ የተደረገላችሁ የክብር እንግዶች፣ እንዲሁም ይህንን ፕሮግራም በቀጥታ በተለያዩ የሚዲያ አማራጮች የምትከታተሉ ተመልካቾች፣ ስሜ አየኑ አለሙ እባላለሁ። ይዤ የመጣሁት ስራ ቀደም ብሎ እንደተዋወቀው የብዙ የገጠር ገበሬዎችን ወይም ባደኩበት ማህበረሰብ ውስጥ ያየሁትን በእርሻ ስራ ላይ የተመለከቱን ችግር ይቀርፋል ብዬ ያሰቡትን ዘመናዊ ማረሻ ነው ሰርቼ የመጣሁት። ይህ ማረሻ ተመርቶ ወደ ስራ ከገባ በኋላ በብዙ ሚሊዮን የሚቆጠሩ የገጠር ገበሬዎችን አላስፈላጊ የጉልበት ወጪ ይቀንሳል ብዬ አምናለሁ። እያመረትን ስናመርትም ደግሞ በምርት ላይ እያለን ለብዙ ወጣቶች የስራ እድል ይፈጥራል። ለምሳሌ ወደ ስራ ስንገባ በመጀመሪያው ዓመት እንኳ ከ50 በላይ ሰራተኞች ነው ይዘን ወደ ስራ ለመግባት እያቀድ ነው። ያ ማለት ከስራ እድል ፈጠራ አንጻርም ትንሽ ጎላ ያለ አስተዋጽኦ አለው ማለት ነው ይህ ፕሮጀክት። ህልሜ በሀገራችን ውስጥ ያሉ እነዚህ የገጠር አምራች ገበሬዎች እነሱ ጋር መድረስ ነው የምፈልግ። እኔ ዛሬ ገጠር ክፍለ ሀገር አባቴ ጋር ስሄድ የማረሻ እቃ ተሰብሮብኛል፣ ጫካ ልሄድ ልቆርጥ ነው እንዲለኝ አልፈልግም። ስለዚህ ይህን ችግር ነው መቅረፍ የምፈልግ። እነዚህ አርሶ አደሮች ምንም አይነት እገዛ ሳይደረግላቸው ከ90% በላይ የሚሆኑ በሀገር ውስጥ ለፍጆታ የሚሆነውም ከሀገር ውጭ ለገበያ የሚቀርበውን ምርት ያመርታሉ። ነገር ግን ስቲል ከብዙ ችግሮች ጋር አንገት ለአንገት ተያይዘው ነው እንግዲህ እዚህ የደረሱት። ከቢዝነስ አንጻር ስናየው ይህን ማረሻ አምርተን ወደ ስራ ስንገባ ለእነዚህ የገጠር ገበሬዎች አፎርደብል ወይም የእነዚህ የኢኮኖሚ አቅማቸው በፈቀደው መልኩ እናቀርባለን ብለን እናምናለን። እኔም ስራ ፈጠራ ማለት ይሄ ነው ብዬ ነው የማምነው። አመሰግናለሁ። አየነው እንኳን ደህና መጣ። ኪሩቤል አልመጣም? ኪሩቤል ጓደኛ ማንበርሰሙ ዘጋዘቅም። በነገራችን ላይ እዚህ ላሉም ለተመልካቾቻችንም አየነው መጀመሪያ ስክሪኒንግ ላይ 30 ሲመረጡ አልነበረም ከ30ዎች ውስጥ ባቀረበው ዶክመንት እንግዲህ ታይቶ አላለፈም ነበር። ተጠባባቂ ነበር። ተጠባባቂ ሆኖ ግን ሲያሳይ የነበረው ኮሚትመንት በጣም የተለየ ነበር። ልክ እንደተመረጠ ሆኖ ነው በቃ እንትን ሲል የነበረው። መቼ ነው እንትን የሚለው እንደዚህ በቃ ሁሉንም ጥያቄዎች ይጠይቅ ነበር። ሳይጠየቅ ራሱ ዶክመንቱን አሻሽሎ ይልካል እንደዚህ። ስለዚህ ሁለት ተወዳዳሪዎች ሲቀሩ ነው ገብቶ ፍጻሜ ላይ የደረሰው። ይሄ በጣም ትልቅ ትምህርት ነው። አየነው የሰጠህን ትልቅ ትምህርት ነው። ኮሚትመንቱን ነው የሚያሳየው። ተማሪ ነው ገና አልጨረሰም። ከ30ዎቹ ተወዳዳሪዎቻችን ከ5 እንደዚህ አካባቢ በላይ ያሉ የዩኒቨርሲቲ ተማሪዎች ናቸው እየተወዳደሩ ያሉት። ይሄ በጣም ትልቅ ሞዴልነት ነው ለሌሎች። እንግዲህ ሌሎች በየዩኒቨርሲቲው ያሉ ተማሪዎቻችን እንደዚህ ትልልቅ ስራዎችን ለችግር ፈቺ የሆኑ ምርቶችን ወይም ደግሞ የአመራረት ሂደቶችን እንደሚያመጡልን ተስፋ እናደርጋለን። እናንተን በማየት እኛ ትልቅ ተስፋ አድርገናል።
አየነው የናንተ ስራ ያውች ስለ ችግር ፈችነቱ ብዙ ማል ተጠራጠርንም ብዙ አውርተንበታል። የተለያዩ አስተያየት ሰጪዎችን ስናይ ከበሬ አርሶ አደሩን ከበሬ ካልተላቀቀ ምኑ ፈጠራ ይባላል የሚል በጣም ብዙ አይተናል። በእውነት በአንድ ጊዜ በብዙ ሺህ በአስር ሺዎች ዶላሮች የሚቆጠሩ የተለያዩ ኢኩዊፕመንቶችን የማምጣት አቅም የለንም በዚህ ሰዓት። አሁን ባለው ሁኔታ እየቀጠልን ነው ወደፊት የተሻሉ ነገሮችን ማምጣት የምንችለው። በዚህ መሀል ግን የማረሻዎች የመሰበር ድንጋያማ አካባቢዎችን በቀላሉ ያለማረስ እነዚህን ችግሮች አይተው ጊዜያዊ መፍትሄ ነው ይዘው የመጡት። ጊዜያዊ መፍትሄም እንደ ትልቅ መፍትሄ ነው የሚታየው። ወደፊትም ቃል ገብተዋል እሱ እና ባልደረባው ሌሎች ጓደኞቹ ሆነው ወደፊት እንግዲህ በሬዎችን ለመተካትና የገበሬዎቻችንን ድካም የእንስሳቶቻችንንም ጭምር ድካም የሚቀንሱ መሳሪያዎችን ለማምረት ቃል ገብተዋል እና በጣም ለእናንተ ያለኝ እንትን እኔ የተለየ ነው እና ላመሰግናችሁም እፈልጋለሁኝ። በርቱ። አየነው እንኳን ደህና መጣ። እንኳን ደህና አለባበስህ ያው የግብርና ሰው የሚመስል ነው። ይሄ ራሱ ዝግጅቱ በበጎ ጎን የሚታይ ነው። የዚህ ላለባበስህ ትኩረት ሰጥተህ ይዘህ የመጣኸው ነገር ምን እንደሚመስል ማንም ተመልካች የሚረዳው ነገር ነው። ስለዚህ ጥሩ ነገር ነው ይዘህ የመጣኸው ነው የምልህ። ከዛ ባለፈ በዋነኛነት ቅድም ሀውለትም እንዳነሳችው በተለይ ለመጣህበት አካባቢ የመጣህበት አካባቢን ፕሮብሌም ሳትረሳ ትምህርትን ለችግር ፈቺነት በመጠቀምህ ይሄ ራሱ በበጎ ጎን የሚታይልህ ነገር ነው ብዬ ነው የምለው። ከዛ ውጪ እንግዲህ ማነሳው እኔ ምንድን ነው ፕሮዳክቱን አሁን የእርሻ ጊዜ ነው አይደለ? የእርሻ ጊዜ ነው አሁን። ስለዚህ ለመጣህበት አካባቢ ሰዎች በተወሰነ ደረጃ ወይ አድቫንስ ሰብስበ ይሁን የአድቫንስ ክፍያ ጠይቀ ይሁን ባለፈው ማንስቼልሃለሁ ወደ ገበያ መግባት አለብህ። ይሄ ትራክሽን የሚባለው ነገር ማለት ነው። በቆየህ ቁጥር ሌሎች ሰዎች ሊሰሩት ይችላሉ። በቆየህ ቁጥር ቴክኖሎጂውም ደግሞ ቅድም ወደ ተባለው ወደ ሌላ ደረጃ ሊሸጋገር ይችላል። ስለዚህ ሁሉ ጊዜ ቶሎ ወደ ገበያ መግባት አስፈላጊ ነው ላለው። በተለይ ጊዜው አሁን ነው። አሁን ካልገባህ ምናልባት በሁለተኛው የእርሻ ጊዜ ነው ሊመጣ የሚችለው። ሜቢ ወደ ታህሳስ ወይ ምናምን ነገር አሁን በሀገራችን በተያዘው ሁለቴ ምናምን በዓመት ይታረሳል እና ስለዚህ ወደዛ ጊዜ እንዳይገፋብህ ከአሁኑ ቶሎ እንቅስቃሴ ብታደርግ በጣም ጥሩ ነው ላለው። በተረፈ ግን ታታሪነትህ ቅድም እንደተነሳው ተስፋ ለመቁረጥህ ለብዙዎች ሰዎች ትምህርት የሚሆን ነገር ነው እና በርታ ነው የምልህ። ያው መልካም እድል አለ። አየነው ሌሎች ባልደረቦቼ እንደተናገሩት እኔም ያው እነሱ ያሉትን ከምደግም አፕሪሼት አደርጋለሁ። ሁለት ነገር ማንሳት ደስ ይለኛል። አንደኛ አንተን ለሚመለከቱ በጣም ብዙ ወጣቶች በዚህ ሰሞንም በአንተ አይነት መሰል ሙያ ተመርቀው ምናልባት በአይምሯቸው ነገ ስራ አገኝ ይሆን ብለው የሚያስቡ ብዙ ወጣቶች አሉ እና ለእነሱም ትምህርት ስለሚሆን አይ ቲንክ ገና ቅርብ ጊዜ የተመረቀው አይደል? አንተም አይደል? ላስት ይር ባለፈው ፍሬሽ ግራጁዌት ነኝ። ባለፈው ሐምሌ ወር ነው የተመረቅኩት። አመት ሊደርስ ነው። ስለዚህ ስራ ጠባቂ ሳትሆን ያደግክበትን ማህበረሰብ እዛው ባደግክበት ማህበረሰብ ውስጥ ስትንቀሳቀስ ያየኸውን ችግር መፍታት ይችላለሁ ብለህ ቢያንስ አንድ የገባህን ነገር በመካኒካል ኢንጂነሪንግ እርሻ ሊያቀል የሚችል ነገር ሰርተህ አምጥተሃል እና እርሻ ማዘመን ተገቢ ነው፣ ትክክልም ነው አምናለሁ። ማዘመን ብቻ ሳይሆን አሁን ወደ ስማርት ፋርሚንግ ምናምን ሁሉ እየተገባ ያለበት ዓለም የደረሰበት ደረጃ ነው። ግን ያንን ድሪም እናደርጋለን ትልቁን ነገር፣ ግን እጃችን ላይ ያሉትን ደግሞ እያሻሻልን እያስተካከለን እንሄዳለን። ያንን ከማለም የሚገድበን ነገር የለም። ስለዚህ መሰራቱ ትክክል ነው፣ ተገቢ ነው ብዬ አስባለሁ። ከአንተ የወደድኩት ነገር ምንድን ነው? አንደኛ የምትችለው ነገር ላይ ፎከስ አድርገሃል። እንግዲህ ብዙ ወጣቶች ምን ልስራ የሚል ጥያቄ አላቸው እና የምን ልስራ የሚለው ጥያቄ ውስጥ ብዙ ጊዜ መልሱ ያለው ምን ትችላለህ፣ ምን ማድረግ ትችላለህ የሚለው ውስጥ አለ። በተማርነው ትምህርት ሊሆን ይችላል፣ ባለን ክህሎት ሊሆን ይችላል፣ በልምድ ባገኘነው እውቀት ሊሆን ይችላል፣ ከሰዎች ተመልክተን አንብበን ያገኘ ሊሆን ይችላል። እኛ የምንችለው ነገር ውስጥ እዛ ውስጥ ፓሽናችን አለ። ስለዚህ
ሁለት ነገር አድርግ ይላል አንድ ሰው ሲናገር አላማህን ፈልገ ማግኘት የምትፈልግ ከሆነ አንደኛ ከዚህ በፊት ምን አሳክተሃል? ያሳካኸው ጥቂት ነገር ካለ እሱ ነገር ላይ አጠንጥነህ መስራት ከቻልክ ትልቅ ውጤት ታመጣል። ሁለተኛው ደግሞ ያሳካኸውን ብቻ ሳይሆን ልብህ የሚሮጥበት ወይም ደግሞ ውስጥህ የሚያለቅስበት ጉዳይ ውስጥ እዛ ውስጥ ነው ያንተ ፓሽን ያለው። አንተ ሁልጊዜ ቤተሰቦች ሲያርሱ ስትመለከት የመሬቱ ናቹራል ባህሪ የሚያርሱበትን ማረሻ ሲያስቸግራቸው ስታይ እንግዲህ እንዳጋጣሚ ይሁን መርጠህ አላውቅም፣ ግን ሜካኒካል ኢንጂነሪንግ ያው ብዙ ጊዜ መርጦ ሁሉም ሰው ላይገባ ስለሚችል፣ ግን እሱም ቢሆን አንተ ባገኘኸው አጋጣሚ ይሄንን ሰርተ ማምጣት ትልቅ ነገር ነው። ስለዚህ ወጣቶች ይሄን ፕሮግራም የሚከታተሉም እንዲያስተውሉ የሚያስፈልገው ምን ልስራ የሚለው ጥያቄ ውስጥ አላማችን በሁለት ነገር ውስጥ እናገኛለን። ልክ እንደ አየነው ያሉ ሰዎች ካሉ አኮምፕሊሽ ያደረግነው ወይም ያሳካነው ችሎታችን፣ ክሎታችን የሆነ አንድ ያመጣነው ነገር ውስጥ እሱ ውስጥ ፓሽናችን አለ፣ ደግሞ ውስጣችን የሚያዘነብለው ነገር ውስጥ አለ ማለት ነው። እና ጥሩ ነገር ነው የሰራኸው። አስተማሪነቱን ማስተላለፍ ስለፈለግኩኝ ነው። አንተ የሰራኸው ነገር ላይ ዛሬ አዲስ ነገር ብጨምርልህ ምንድን ነው? እስካሁን እንደምን እንዳልሰጠው አላውቅም፣ ግን ማረሻ ፕላስ ብለን የጠራሃት ስያሜዋን እና ጥሩ ነው ለእኔ ትርጉሙ ይገባኛል። ግን እችን ነገር ለሚገዛህ አርሶ አደር ምንድን ነው ፕላስ ብሎ ነው የሚጠይቀ ብዬ አስባለሁ። ማረሻ እሺ፣ ማረሻ ነው አውቀዋለሁ። ፕላስ ግን የእንግሊዝኛ ቃል ነው። አንተ ያው ያኛውን ነባሩን ማረሻ አንድ ስቴፕ የሚያሳድግ ሀሳብ እንዳለ ያስታውቃል። ግን ከእነሱ ጋር የሚሄድ አሁንም ስያሜ መፈለግ ይኖርብሃል ብዬ አስባለሁ። በቀላሉ ተረድተውህ ለመግዛት እንዲችሉ ብዬ አስባለሁ። እዚህ ውድድር ላይ ብታልፍም ባታልፍም አንተ ራስህን ሸጠሃል፣ ስልክህን አስቀምጠሃል፣ ገበሬ ሆነ መጥተሃል፣ የምትሰራውን ነገር አስተዋውቀሃል፣ አርሶ አደሮች ይደውሉልሃል። ስለዚህ ጉዞውን ቀጥል፣ መልካም እድል እመኝልሃል፣ በርታ። ማረሻ ፕላስ የሚለውን ቀይረዋል መሰለኝ አለ። አዎ፣ መጀመሪያ ላይ በተሰጠኝ አስተያየት መሰረት ዘመናዊ ማረሻ ብዬ ቀይሬዋለሁ። ማረሻ ፕላስ ዘመናዊ ማረሻ እየቀየረው ተሰጥቷል። የባለፈውን ኮመንቱን ሰጥተዋል እና አስተካክሎ ነው የመጣው። ሁሌ ሰጋስቸዋል እንትን ነው። ግን አሁን ጅራፉን እስቲ ዘርጋው። ይሄ ጡግ ነው የሚባለው። ቁግ ነው የሚባለው። ቁጉ አልረዘመም። ጫፏ ላይ ያለው ቁጉ አልረዘመም። ጫፍ ላይ ያለው የረዘመ ይመስለኛል። አይ ልክ ነው። ኖርማል ጮኸው ነው። አሁን የሚጮህበት ጊዜ አለ እና ይሄ ይጮሃል ይጮሃለሁ አዛቸው አዛቸው ችግር የለውም። ይኸውልህ ዛፍ መትከል የዛሬ 20 ዓመት ነበር ጥሩ ይባላል እና ግን በጣም ቤስት ታይሙ ደግሞ አሁን ነው። በአንድ እግር ማረሻ እያረስን እንጨት ነው የምንጠቀመው እና ከመጣህበት ማህበረሰብ ያንን ሊያስቀር የሚችል ከተማርከው ትምህርት አንጻር ካለህ ክህሎት አንጻር አንድ ላይ እነሱን አሰባጥረህ ዘመናዊ ማረሻ የሚል ይዘመታል። ያንተ ጆርኒ ብዙ ኮመንቶች ይመጡ ነበር ተከታታይ የኤቢሲ እንትኖች ላይ እኛ ጋር የሚመጣው ኮመንት በሬ እስከ አሁን የምናርሰውን ነገር ነው ወይ እያበረታታችሁ ያላችሁት የሚል ነው። ግን ለዚህ መልስ አይደለም፣ ግን እስቲል እኮ ማጭድ ኢምፖርት እየተደረገ ነው። ስለዚህ ማረሻ እዚህ መስራትህ ምን ማለትህ አሁን ያለውን ችግር እየፈታህ ወደፊት ስማርት ፋርሚንግ፣ ስማርት አግሪካልቸር ላይ፣ ፕሪሲሽን ፋርሚንግ ላይ የመሳሰሉ ነገሮች ላይ እንደምትመጣ እምነት አለኝ። ምክንያቱም አንደኛ ተምረሃል፣ አንደኛ ደግሞ እዛ ጋ ያለውን ችግር ታየዋለህ፣ የሚጠፋው ጉልበትና የሚጠፋውን ነገር ታየዋለህ። ያንን ነገር አቅልለህ ደግሞ እዚህ ጋ አምጥተዋል። እኔ ያው የብዙ ሰው ልብ ነው ይዘ የመጣው 80% ገበሬ አለ ተብሎ ምናምን እንደዚህ የሚባለውን ነገር እና ስቲል የሚያርሰው በአንድ ጣት ከሆነ ቢያንስ ጉልበቱንና የሚቆረጠውን ዛፍ ከቀነሰው፣ ቀጥሎ ደግሞ ያንተን አይተው ሌሎች ልጆች እየተመራመሩ ይሄንም ሞተራይዝድ ያደርጉታል። ከሚገረፍ በሬ ወደ ነዳጅ የሚሰራ ኢንጂን ታስገባዋለህ የሚል እንትን ስላለኝ አፕሪሺዬሽኔ እንዳለ ነው ለነሱ እንደሰጡት። ነገር ግን አሁንም ስኬሌቢሊቲው ትንሽ አሳሳቢ ይመስለኛል። ስለዚህ ከአንዳንድ መስሪያ ቤቶች ጋር በደንብ አድርገህ ተቀናጅተህ ብትሰራ ብዙ ነገር እድሉ ልታገኝ ትችላለህ የሚል
ተስላለይ በርታ ነው ማለት እዚህ ጸደቀ ቢኖር ኖሮ ያቺ ብሎኗን ይጠይቀ ነበር ያው የለም ተርፋ አላ አመሰግናለሁ።